ሰላም ጋይስ እንደምን አላችሁ? ደህና ናችሁ ወይ? አይ ሆፕ እንግዲህ ሁሉም ሰው ጥሩ ጊዜ ያሳለፈ ነው። ባለፈው በሰራሁት ቪዲዮዎች ይሄንን የምታዩትን ስክሪኑ ላይ አቅርቤ ነበረ። ነገር ግን ስመለከተው አንድ ስህተት ሰርቻለሁ እና ያንን ለማረም ያህል እናንተንም ኮንፊውዝ ላላደርጋችሁ ብዬ እንደገና ደገምኩት ማለት ነው። ፒስ ቱ ዩ የሚለው ለወንዶች፣ ሰላም ለክሙ የሚለው ሰላም ለኛ ይላል። ግን ትክክል አይደለም። ሰላም ለኛ ሳይሆን ሰላም ለናንተ ነው መሆን የነበረበት። ለናንተ ሲል ግን ለወንዶች ነው። ለክሙ ስለሚል ክሙ ለወንዶች ነው፣ ክን ለሴቶች ነው። እና ለማረም ያህል ሰላም ለእናንተ የሚለው ሰላም ለክሙ። ሰላም አሁን ለምሳሌ ቄሱ ሰላም ለኩለ ክሙ ሲል ለሁላችሁም ወንዶች፣ እንግዲህ ክሙ የሚለው ለወንዶች ነው። ይሄ ማለት ግን ቄሱ ሴቶቹን ረስቷል ማለትም አይደለም። እዚህ ጋር ሌላ ነገር እንዳይመጣ ብቻ ግን ለሰራሁት ጥፋት ማረሚያ ቪዲዮ ይሄ ይሆናል ማለት ነው። ሰላም ለክሙ የሚለው ሰላም ለእኛ ሳይሆን ሰላም ለእናንተ የሚለውን ለእናንተ ወንዶች የሚለው ነው። ኦኬ፣ ይህንን እንድትይዙልኝ ይፈልጋለሁ። እሺ፣ አሁን ወደ ሀደገ እንመለሳለን። ያ የጀመርነው ትምህርት በቀደም አነ የሚለው አንቲን ሲተው ተውኩሽ፣ እተውሻለሁ፣ እተውሽ ዘንድ ልተውሽ የሚለው ስንመለከት አነ ሀደጉኪ የሚለው ነው። እኔ ተውኩሽ። አደጉኪ፣ አደጉኪ፣ አደጉኪ የአምላክኪ ፍዳጠ መዋዕለ ሀደጉኪ ኢየሩሳሌም ፈጣሪሽ እግዚአብሔር ሰባት ዘመን በመከራ ጣልሁሽ አለ። አነ አሃድገኪ እኔ እተውሻለሁ። አነ እህድጊ እኔ እተውሽ ዘንድ አነ እህድጊ እኔ ልተውሽ የአምላክኪ ፍዳጠ መዋዕለ ሀደጉኪ ኢየሩሳሌም ፈጣሪሽ እግዚአብሔር ሰባት ዘመን በመከራ ጣልሁሽ አለ። የአምላክኪ ፍዳጠ መዋዕለ ሀደጉኪ ኢየሩሳሌም ፈጣሪሽ እግዚአብሔር ሰባት ዘመን በመከራ ጣልሁሽ አለ። እንግዲህ እስካሁን ድረስ አባታችንን መጽሐፍ ቅዱስ ሲያነቡ ከሰማኋቸው ሀደጉኪ ነው ያሉት እንጂ ህደጉኪ አላሉ። ስለዚህ አሁን ይሄ ዌብሳይት ላይ የተጻፈው ስህተት ነው ማለት ነው። ህደጉኪ ሳይሆን ሀደጉኪ ነው መሆን የነበረበት። ስለዚህ ታይፖ ወይም ኤር አለ፣ አልታረመም። ይህንን ካያችሁት አሁን እናንተ ፕሮፌሽናል ስለሆናችሁ ወዲያው ታውቁታላችሁ ማለት ነው። እስከ ኔክስት ቪዲዮ እንግዲህ ደህና ዋሉልኝ። ባይ።